አኒሜሽኑ የሚከፈተው በስዊዘርላንድ የሚገኙትን አስደናቂ የአልፕስ ተራራዎች በ1960 እያሳየ ነው። በድንጋያማ ገደል ላይ ርብቃና ሙአን የተባሉ ሁለት ግርማ ሞገስ የተላበሱ ንስሮች አዲስ የተፈለፈሉትን የልጆቻቸውን አሪና አቤል መምጣት ሲያከብሩ ተመልክተናል። በዚያን ጊዜ ወላጆቹ ትንንሾቹን በፍቅርና በእንክብካቤ ያጠቧቸዋል፣ ደህንነታቸውንም ያረጋግጣሉ። ወጣ ገባ ተራራማ ስፍራ ነው። ቀኖቹ ወደ ሳምንታት ሲቀየሩ ርብቃና ሙአን አሪና አቤልን በማያወላውል ቁርጠኝነት መጠበቅና መንከባከብ ቀጥለዋል። ግንኙነታቸው በእያንዳንዱ ማለፊያ ጊዜ እየጠነከረ ይሄዳል። ነገር ግን ሙአን ግዛታቸውን ለመጠበቅ በከባድ ጦርነት ሲዋጋና ሙአን ተቀናቃኙን ወንድ ንስር ሲያገኝ እጣ ፈንታው ላልተጠበቀ አቅጣጫ ይመራቸዋል። ሙአን በጀግንነት ይዋጋል፣ ነገር ግን በከባድ ጉዳት ተሸንፎ በሂደቱ ህይወቱን አጥቷል። ብዙም ሳይቆይ የሙአን ህይወት አልባ አካል በዴንዘርና በታማኝ ጓደኛው ኬለር ተገኘ። በዚያን ጊዜ ኬለር የሚወዳት ሚስቱን የቀድሞ ቤታቸውን በደረሰበት አሰቃቂ የእሳት አደጋ በማጣቱ የራሱን ሀዘን ተሸክሟል። የጀርመንና የስዊዘርላንድ ስደተኛም ሉካስ የሚባል አስደናቂ ልጅ አለው። እናቱ ከሞተችበት ጊዜ ጀምሮ ሉካስ ዝምታን እንደ መሸሸያ መርጧል። ራሱን ከዓለም አግልሏል። ቢሆንም ከወላጆቹ ጋር ውድ ትዝታዎችን የሚሰቡ መጽናኛዎችንና ፎቶግራፎችን በመፈለግ የድሮ ቤታቸውን በተደጋጋሚ ይጎበኛል። ወራት አለፉ እና አሪና አቤል እያደጉ ነበር። ነገር ግን እናታቸው ትታዋቸዋለች። ርብቃ አንዲት ሴት ንስር አንዲት ልጅ ብቻ ልትንከባከብ ስለምትችል በደመነፍስ በመመራት እነሱን ትታቸው ለመሄድ ትመርጣለች። ጊዜ ያለፈ ሲሄድ አሪና አቤል በማያውቁት የረሃብ ህመም ተገፍተው በማያቋርጥ ጦርነት ውስጥ ራሳቸውን አገኙ። ትግሉ በአሳዛኝ ሁኔታ የተጠናቀቀው አቤል እግሩን አጥቶ ከጎጆአቸው ላይ ሲወድቅ ነው። በአንጻሩ አሪ አሁንም ከላይ ተቀምጦ ወንድሙ ወደ መሬት ሲወርድ ያለምንም እርዳታ ተመለከተ። ይህ በእንዲህ እንዳለ ርብቃ የአቤልን የጭንቀት ጩኸት ሰማች። እናም በሁለቱ ልጆቿ መካከል ተከፈለች። ነገር ግን ሌላ ጥሪ የቀሩት ወይዘሮቿ ልመና ወደ ጆሮዋ ደረሰ። እናም ርብቃ ብዙም ሳይቆይ ምርጫዋን አደረገች እና አቤልን ጫካ ውስጥ በመተው ወደ አሪ በረረች። አቤል በስቃይ ላይ ወደቀ። ሰውነቱን በወራሪ ጉንዳኖች መበላት ጀመረ። ምንም እንኳን ህመም ቢሰማውን እጁን ለመስጠት ፈቃደኛ አልሆነም። ኃይሉን ሰብስቦ መጠለያ ፍለጋ፣ ተስፋ አስቆራጭ ፍለጋ ጀመረ። በሌሊት አቤል ከጎጆ ደህንነት ርቆ በሚገኝ የጫካ ጥግ ላይ ራሱን አገኘው። ብዙም ሳይቆይ ጨለማው ሲነጋ ሁኔታው ይበልጥ አሳሳቢ እየሆነ መጣ። በአቅራቢያው የሚንከራተተው ቀበሮ ሊበላው ሲቃረብ ሞት ራሱ የሚያንዣብብበት ይመስላል። ቀበሮ በጭካኔ በተሞላው እጣ ፈንታ ጊዜ ትኩረቱ ተከፋፈለ። ይህም ለአቤል ጊዜያዊ የመትረፍ እድል ሰጠው እና ከዚያ በአጋጣሚ ስኮት የሉካስ ታማኝ ውሻ የቆሰለውን የተዳከመውን አቤልን አየው። በሌላ በኩል በአጋጣሚ ስኮትን እያሳደደ ያለው ሉካስ በውሻውና በወደቀው ንስር መካከል የተፈጠረውን ሁኔታ ለማየት በጊዜው ደረሰ። ብዙም ሳይቆይ ሉካስ በቀስታ በመራመድ በጥንቃቄ ወደ ንስሩ ቀረበ። ጃኬቱንም በርጋታ አውልቆ አቤልን ለማሞቅ ተጠቀመው። የሚንቀጠቀጠውንም አቤልን ይዞ ወደ ሉካስ ቤት አመሩ። ከዚያም እንደደረሱ ሉካስ በፍጥነት ራሱን ቀዶ ለአቤል የሚሆን ጊዜያዊ ጎጆ በመስራት በእንክብካቤ ለተራበው ንስር ምግብ አቀረበለት። ስለ አቤል ጥልቅ የሆነ የርህራይ ስሜት በመቀስቀስ የሉካስ ልብ ውስጥ የሆነ ነገር የሳበው ነገር አለ። በውስጡ ጥልቅ የሆነ የርህራይ ስሜት ስለነበር ከቆሰለው ፍጡር ጋር መነጋገር ያህል ቀረበው። ችግሮቹን ለመረዳት ከቆሰለው ፍጡር ጋር ለመገናኘት ጓጉቷል። ሉካስ ግን አቤል አሁን ያለው አካል አሳስቦት ነበር። ሉካስ አባቱን በስራ ቦታ ለመርዳት በዝግጅት ላይ ያለ ትንሽ ጊዜ ወስዶ ሞቅ ያለ ስሜትና መጽናናትን በመስጠት ለአቤል የራሱን ሹራብ ሰጠው። ከሰዓት በኋላ አባቱ በእንቅልፍ ላይ እያለ ሉካስ በድብቅ ምግብ ሰብስቦ አቤል በረሃቡ እንዳይቆይና እንዲረካ ለማረጋገጥ አቀረበለት። ከዚያም ድርቆሽ የመሰብሰብ ስራ እንዲረዳው አቤልን ይዞ ሄደ። ሳይታወቅ ዴንቨር ከሩቅ ሲመለከት ይህን አስደናቂ ትዕይንት ያያል። ከዚያም ቀኑ ሊገባደድ ሲል ሉካስና አቤል በአስደናቂው የአልፓይን ሸለቆ ውስጥ በሚገኝ ውብ ሜዳ ላይ ጎን ለጎን ተኙ። ከዚያም ከሩቅ የነጎድጓድ ድምፅ ሲሰሙ ፈጣን ዝናብ እንዳለ አወቁ እና ሉካስ ደመናውን በፍጥነት ከአውሎ ንፋሱ እየጠበቀ በፍጥነት ወደ መኖሪያው ተመለሰ። በማግስቱ ሉካስ ለአቤል የበለጠ ምቾት ብሎ ብዙ የሳር ክምር ተሸክሞ ወደ መኖሪያው ተመለሰ። ሉካስ አቤልን በፍቅር እየመገበው ሳለ ዴንቨር በድንገት መጣና ሉካስን ያዘው። ዴንቨርም ለአቤል ምግብ ብሎ ያዘጋጀውን የዳክዬ ጉበት ቁራጭ ሲሰጠው ሉካስ ተገረመ። አቤል ረክቶ በመብላቱ ዴንቨር ስለ ሉካስ በዚያ ቦታ መኖሩን መጠየቅ ጀመረ። ሉካስ አባቱን ያለማቋረጥ ለምን እንዳስቆጣውና እናቱን በሞት በማጣቱ ምክንያት ለምን ዝምታ እንደመረጠ ጠየቀው። ያን የሰማው ሉካስ ምላሽ ለመስጠት በማመንታት ከንፈሩን ዘጋ። ሆኖም ዴንቨር በዝምታው አልተከፋም። ይልቁንም ሉካስ የንፋስ ወንድም የሚል መጽሐፍ ሰጠው።
كازيام دينفر بدنجات تنشيغر قدون كفل سببرو يهم موقاتي تأي بران ودمين روغوست زالقون ديقاباس چالونا آبيلن عقفو بماغستو لكاس آباتوني مرداتي تلمل تاقوارون قدالة اسكا ماتا درس تاقتو دكامو سرات شوم لتتناققا لوقاسو دكفلو قبا بلاليت بميستر آبيلن لممقب بالو فلاقو تاقفافتو عان دوني آباتون دورو بدبك أسادة من المنقاني لوقاس زريد ساساتا بيهونم آلامو لآبيل مازنا نيانان كبكاوي مستقت نبر بزوم سايقو لوقاسو دكفلو قطا كازيام يتودد مزعف قدوسن كافتو يبي تسابون فوتوغراف تملكتا لوقاس قدوسان قالاتو تشنسيانب عديس من نساسات بوستو تفترانا وطاتو النسر آبيل ليلو وسنة كازيام جزي جمرو آبيل يفايو سمو هونة كازيام تأيينتو تاك أيرو آري كاربي كاغا اندامينو داسا يال بيلا بكول آبيلم كا جزي ودا جزي يهدقا نبر يباندين دالة بقاروست لوقاس بانك بكابي تنش آيت لابيل لمستات سيموكر تايتوال دينفر مين نسي آيتو بطعم تلك كموني تنسا آبيل مبلاتن دماجل للوقاس نكارونا آهونم دينفر لآبيل داك ييقو بساتاو كانا تيالفو سيدو لوقاس آبيلن ناسو مارجوت لماورا درقة يبتشا سيهول لوقاسم آبيلن يبهرات أبابل لماستاماروسنوال بيان داندو مالفاق اسفات لوقاس ودى دينفر مكرب جمروال كازيام بالتطبقه كان دينفر لآبيل برا بمستمربت وقت راسو እንዲከላከል ጓንት በስጦታ መልክ ሰጥቶ ሉቃስን አስገረመው ምንም እንኳን ለመናገር ፍቃደኛ ባይሆንም ሉቃስ ይህንን አሳቢ ስጦታ በተቀበለ ጊዜ ልቡ በደስታ አበበ ብዙም ሳይቆይ ትዕይንቱ ወደ ሪቢካና ሉቃስ ይቀየራል በዚያን ጊዜ ወጣቶቹ ንስሮች በገደል ዳር እንዲበሩ በጋራ እየሰነጠኑ ነው ርብቃ ከሰባይ ቢሰናከል እንዴት አደን እንደሚይዝ የመረጥ ጥበቧን ለአሪ በተተና አስተማረችው እሷም ለአሪ ገርማ ሞገስ ያለው የበራ ጥበብን ታስተምራዋለች ከዚያም ጊዜ ያለፈ ሲሄድ አሪ በራስ የመተማመን ስሜትን ያገኛል ክንፉንም ገልብጦ ወደ እናቱ ሄደ ይበንዲ እንዳለ ብዙም ሳይርቅ ሉቃስ ሰማያትን እንዴት ማሰስ እንደሚችል በማስተማር የተለያየ ከይድ ወሰደ ምንም እንኳን ሉቃስ እንደ ርብቃ ያለ የነሰር ውስጥ አይ ስሜት ባይኖርም አቤል ከንፉን እንዲያገኝ ለመርዳት ባለው አይምሮ ይተማመናል መጀመሪያ ላይ ሉቃስ ማራኪ ምግብ በማቅረብ አቤልን ከትልቅ ከፍታ ላይ ያዘለለዋል ሆኖም ይዘዴ ፍሬ አልባ ስለሆነ ሉቃስን አማራጭ ዘዴዎችን እንዲመረምር ያነሳሳዋል ሉቃስ ማለቂያ በሌለው ትግስትና ትጋት አቤል ንፋስን የመቋቋም አቅሙን በመታገል ቀስ በቀስ ክንፉን በድፍረት እንዲጠቀምና የመብረር ድፍረትን በውስጡ እንዲያሳድር ያሳምነዋል በማግስቱ ጠዋት ሉቃስ አቤል በአየር ላይ ሲበር ተመልክቶ በደስታ በተሞላ ልብ ነቃ በደስታ ሉቃስ አቤል ፊት ለፊት እንዲቀርብ ጠየቀው ነገር ግን ወጣቱ ንስር ለመቅረፍ ፈቃደኛ ባለመሆኑ ራቅ ብሎ ቀረ በዚያን ጊዜ ሉቃስ ምንም ማድረግ አልቻለም አቤል በሰፊው ምድረ በዳ መሃል ይጎዳል ብሎ መፍራት ፈራ እናም ተጨነቀ ሆኖም ዴንቨር ያቢል አላማ ንጹህ መሆኑን በመናገር በቀላሉ አስደናቂ ጀብዶችን ወሰን በሌለው ሰማይ ላይ እንደሚመኝ አረጋግጦ ወደ ሰማይ በመውጣቱ ደስተኛ መሆን እንዳለበት ነገረው ብዙም ሳይቆይ አቢል ወደ ሸለቆዎችና ተራራዎች በረረ ከዚያም በተራራው በኩል ሁለት አጋዘን አጋጠሙት በሚያሳዝን ሁኔታ ራሱን መከላከል በሚያደርገው ጥረት ላይ ንክሻው መቆጣጠር ሳይችል ቀርቶ የውጊያ ክህሎት ስለሌለው ረዳት አጥቶ በሽንፈት ከተራራው ዳር ወድቆ ከቋጥኝ ጋር ተጋጨ ይበንዲ እንዳለ ሉቃስ በአቤል መጥፋት ተከፍቶ ደከመኝ ሰለቸኝ ሳይል ውድ ጓደኛው ፍለጋ ምድሩን ዞረ አባቱ ጠመንጃ የታጠቀዳኝ ስለነበር አቤል እንዳያደምጠው በመፍራት አቤል የሚመለስበትን ቀን ሁሉ ይናፍቅ ነበር በዚህ ጊዜ ሁሉ አቤል በጫካው ጥልቀት ውስጥ ከሚኖሩ ፍጥረታት ጋር በተፈጠረው ግጭት ስጋት ውስጥ እንደሚወድቅ በማሰብ የሉቃስ ልብ ተንጠለጠለ። ከሶስት ቀን የማያቋርጥ ፍለጋ በኋላ ሉቃስ በብስክሌቱ እየነዳ በመጨረሻ አቤልን በድጋሚ ያገኘው። ከዚያም በማግስቱ አቤል ምንም እንዳልተጎዳ ሲረዳ ደስታው ጨመረ። ሉቃስ በጊዜ ሂደት በዴንቨር ረዳታ የአደን ጥበብን ለማሰልጠን በማሰብ በደን ተጠቅሞ ወጥመድ ሰራ። አቤል በሉቃስ መሪነት ክህሎቶቹን በማዳበር በማሰብና በፍጥነት በማድረግ ምልክቶችን አሳይቷል። አንድ ቀን ከሰዓት በኋላ ክረምቱ ከመቃረቡ በፊት ዴንቨር ሉቃስ በፍጥነት ወደ አባቱ ቤት እንዲመለስ መከረው። ክረምት ከመድረሱ በፊት አቤልን ወደ ዱር መልቀቅ አስፈላጊ መሆኑንም ነገረው። ሳይወድ በግዱ ሉካስ እናቱ ካረፈች በኋላ የመጀመሪያውን ቃላቱን ሌላ ሰው በመናገር የዴንቨርን ምክር ውድቅ አደረገው። ሆኖም ዴንቨር በትግስት እነዚህ ድርጊቶች ለአቤል አስፈላጊ መሆናቸውን አስረዳው። አቤል በመሰረቱ የድሩ ፍጡር ነው። በመጨረሻ ሉካስ የሚወደውን ንስር መጥፋትን ተከትሎ የሚኖረውን ጥልቅ ሀዘን ቢኖርም የዴንቨርን ሀሳብ ለመቀበል ተገዷል። በዚያን ጊዜ አቤል በዚያ ቦታ የሉካስ ብቻኛ ጓደኛ ሆኖ ነበር። የሚፈጥረው መለያየት የበለጠ ልብን ያደማ ነበር። በማግስቱ በዴንቨር ታጅቦ ሉካስ አቤልን ለመልቀቅ ወደ ሩቅ ተራራ ጉዞ ጀመረ።
እዚያም አቤል ወደ ቤቱ ምስቶ መንገድ እንዳያውቅ አይኖቹን ሆን ብሎ ሸፈነውት ነበር። ሉካስ አቤልን ከመሰናበቱ በፊት ከራሱ የጃምባር ሰርቶ ያቤልን እግር የስመለየውን አያያዘው። ሉካስ በመራራ ለቅሶ እጁን በማንሳት አይኑን ሸፈነውን አነሳለት። እዚያም አንድ ቀን በመንገዳቸው እንደገና እንዲገናኝ በመመኘት የመጨረሻውን ስንብት ላቤል ተመኘና ለቀቀው። አሁን ነጻ ያወጣው አቤል በሚያስተንቅ የአለን ስራራ ቋጥኞች መካከል ከፍ አለ። ምሽት ሲወርድ ሉካስ በጊዜ ሂደት የሰበሰባቸውን የወፍ ላባዎች በጥንቃቄ በማዘጋጀት በክፍል ውስጥ መጽናኛ አደረገ። ከእነሱ መካከል ለጋራ ትስስራቸው ክብር በመስጠት የአቤል ላባዎች በትልቅ ቦታ አስቀምጧል። ብዙም ሳይቆይ ክረምት ገባ። እናም ኃይለኛውን ቅዝቃዜ ለመቋቋም በሚታገሉት የአልፕስ ተራራዎች እንስሶች ላይ የበረዶ ጥንካሬ ጣለ። በዚያም የክረምት መልክዓ ምድር መሃል አቤል ረሃብ አስቸገረው። እናም ከወንዙ ዳር አጠገብ ያለ ቀበሮ ላይ እንዲሄድ አደረገው። ይሁን እንጂ ውሃው የሙቀት መጠኑ ቀዝቃዛ ስለነበር በበረዶ ሙገድ ውስጥ ታስሮ የወደቀውን ቀበሮ እንዲያገኝ አደረገው። ይህ በእንዲህ እንዳለ የሉካስ አባት የዱር እንስሳትን ለማራቅ በቤታቸው ዙሪያ ውጥኖችን ለማዘጋጀት መስራት ጀመረ። ከዚያም በረዶ ሁሉንም ነገር ይሸፍነዋል። ይህም መንገዱ ከአሁን በኋላ ስለማይታይ ሉካስ ወደ ቤት የሚመለስበትን መንገድ ለማግኘት በጣም አስቸጋሪ አድርጎታል። በማግስቱ ሉካስ ክረምቱ ከመድረሱ በፊት ቀደም ሲል ድንጋዮቹን ወደ ደረደረበት ቦታ ሄደ። እዚያም ድንጋዮቹን በትጋት አደራጅቶ ላባዎቹን በቀስታ አስተካክሏል። በዚያን ጊዜ ንስሩ ወደዚያ ቦታ እንደሚመጣ ተስፋ በማድረግ የሉካስ ልብ የአቤልን መመለስ ናፈቀ። ይሁን እንጂ ብዙም ሳይቆይ ተኩላ ወደ ሩቅ አስቀረበ። ተደናግጦ ቀና ብሎ ጮኸና ራሱን ለመጠበቅ ሮጠ። በሚያሳዝን ሁኔታ በድንጋጤ ሲሮጥ ሉካስ ሳያውቅ አባቱ ወደ ዘረጋ ወጥመድ ውስጥ ገባ። ከዚያም ነጣቂው ተኩላ ለመምታት ተዘጋጅቶ ወደ ሉካስ ቀረበ። በተአምራዊ ሁኔታ ዴንቨር የሉካስን ጩኸት በሰማ ጊዜ ሊረዳው መጣና ከአደጋው መዳፍ አለ ነው። ይህ በእንዲህ እንዳለ አቤል በፀሐይ ጨረሮች በተሞላ ገደል ጫፍ ላይ ተቀምጦ ድንገት የበረዶ ቅንጣቶች በተራራ ጫፎች ላይ ይወርዱ ጀመር። ይህም ለመብረርና የክረምቱን ውድቀት ለማምለጥ ያነሳሳው ነበር። እናም እጣ ፈንታው ሉካስ የሚያማልን የስጋ ቁርስ በድንጋዩ ላይ ተቀምጦ ላለበት ቦታ ወሰደው። ከዚያም ወደ ተወለደበት ወደ ሸለቆ ተመለሰ። ይህ በእንዲህ እንዳለ ከአቅራቢያው ገደል ላይ ሆኖ አቢ የከባድ ክረምት ፈተናዎችን ከተቀበለ ብዙም ሳይቆይ አቤል በሰማይ ላይ ሲበር በናፍቆት ተመልክቷል። ከዚያም ሁለቱም ስንቅ ፍለጋ ሲንቀሳቀሱ ከአሪ ጋር መንገዱን አቋርጧል። ግጭት ውስጥ ከመግባት ይልቅ ዘመዶቻቸውን ተገንዝበው በአንድነት መኖርን መረጡ። ይህ በእንዲህ እንዳለ ሉካስ ራሱን በአሮጌው ቤት ውስጥ አገኘው። ከሸለቆ ለመውጣትን በመዘጋጀት የሚወዳቸው ንብረቶችን እየለየ አስገባ። ሳይታሰብ ኬለር ደረሰና የጭካኔ ቃላትን ወረወረበት። ኬለር በሉካስ ተናዷል፣ ምክንያቱም ሚስቱ ከሞተችበት ጊዜ ጀምሮ ዝም ስላለና ራሱን ስላገለለ ነበር። በጣም ስለተናደደ ሉካስ የተሸከመውን ቦርሳ ለማቃጠል እንኳን አስቦ ነበር። ይህም ሉካስን በጣም ያሳዝነዋል። በውጤቱም ሉካስ አካባቢውን ለመልቀቅ ወሰነ። ሆኖም ኬለር በሉካስ ቦርሳ ውስጥ የተቀመጠ የቤተሰብ ፎቶግራፍ ሲመለከት ተቆጨ። ኬለር የዚህን ማስታወሻ ጠቀሜታ በመገንዘብ ፎቶግራፉን በፍጥነት በማዳን ከእሳቱ ጠበቀው። በአዲስ ውሳኔ ተገፋፍቶ ኬለር በደን የተሸፈነውን ሸለቆ በማሰስ ዝናብና አውሎ ንፋሱን ደፍሮ ሉካስን ተከታተለው። ሌሊት ላይ ሉካስ ገደል በሚመስል ደረጃ ላይ ያለ ከባድ ችግር አጋጠመው። በሚያሳዝን ሁኔታ ሉካስ ሚዛኑን አጣ። ከላይ የሚወርዱት ድንጋዮችም በእሱ ላይ ወደቁበት። በማግስቱ ሉካስ ምንም እንኳን በሁኔታው ራሱን ስቶ ቢቆይም መትረፍ ችሏል። ወደ ህሊናው ይመልሰው የነበረው ጓደኛው አቤልም ጎበኘው። በሚያሳዝን ሁኔታ የአቤል መገኘት ሉካስን ለመቀስቀስ አልቻለም። ብዙም ሳይቆይ ኬለር በጥፋተኝነት ስሜት ተሞልቶ በቦታው ደረሰ። የድርጊቱን ክብደት በመገንዘብ ሉካስን አጥብቆ አቅፎ ለደረሰበት ጉዳት ከልብ ይቅርታ ጠየቀ። ትዕይንቱ በጥልቅ ስሜት ተሞልቶ የይቅርታ እድል ተፈጠረ። ብዙ ዓመታት አለፉና ሉካስ ከአባቱ ጋር እንደገና የመገናኘት ፍላጎት እንደነበረበት ግልጽ ሆነ። ግንኙነታቸው በጊዜ ሂደት ተስተካክሏል። ሉካስ አባቱን በጫካ ውስጥ የማገዶ እንጨት የመሰብሰብ ስራን በመርዳት የበለጠ ትጉ ሆኗል። በእነዚህ ዓመታት ውስጥ ሉካስ በእነዚህ ጉዞዎች ከአባቱ ጋር በተቀላቀለ ቁጥር አቤል በዚያ ቦታ መገኘቱ እንዲሰማው ጓንቱን ያመጣ ነበር። የጋራ ታሪካቸውና የተማሩት ትምህርት ስውር ማስታወሻ ነበር። በመጨረሻም ሉካስ ከአባቱ ጋር ወደ ቤት ሲሄድ የአቤል መገኘት በማይታወቅ ስሜት ሸለቆውን ሸፈነው። በመጀመሪያ የሉካስ አባት የልጁን ቃላት በጥርጣሬ ይመለከተው ነበር፣ ምክንያቱም ሉካስ አቤል የሚባል ታማኝ የንስር ጓደኛ እንዳለው ተናግሯል። ሆኖም ኬለር ከሉካስ ጀርባ ባለው ገደል ላይ የአቤልን ግርማ ሞገስ ያለው በረራ ሲመለከት ጥርጣሬው ጠፋ። በዚህ ያልተለመደ ጊዜ ኬለር ጓንት ወደ ሰማይ እንዲዘረጋ ሉካስን አዘዘውና ሉካስ እና አቤል በመጨረሻ እንደገና ተገናኙ።
መላእክታቸው ካስጨነቀ ቆይታ በኋላ አብቅቷል። ሉካስ በከባድ ልብ ግን አዲስ ውሳኔ ይዞ በአቤል እግር ስር ያሰራውን ስያሜ በእርጋታ አስወገደ። ይህ ድርጊት ሉካስ አቤል ከህይወቱ ለዘላለም እንዲሄድ መፍቀዱን ያመለክታል። ከዚያም ብዙም ሳይቆይ አቤል ወደ ጎጆ ተመለሰ። ታማኝ የትዳር ጓደኛው ታማራም የከበሩ እንቁላሎችም ሲፈለፍል ለማየት በጉጉት ጠባበቅ ነበር። አኒሜሽኑም በዚህ ያበቃል። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።